ሰላም ጤና ይስጥልን ጉዲ ቴሌቪዥን ተመልካቾቻችን የኩሪፍቱ ማዕከልን በተመለከተ የዕለቱን መረጃዎች ላችሁ ቀርበናል አብራችን ቆዩ በደቡብ ምዕራብ ቀጠና የተመደቡት የግብር ኃይሉ አባላት ዶክተር ወይታ ወዛ መጋቢ በሰላሙ ባክ ካሉ መምህር መንግስቱ ቦሼ እና መምህር እያሱ እንዳሻው ሲሆኑ በሌላ ሀገራዊ ፕሮግራም ምክንያት በስፍራው መገኘት ካልቻሉት ከዶክተር ወይታ ወዛ ውጭ የቀሩት አባላት ከደቡብ ምዕራብ ቀጠና ጠቅላላ ጉባኤ ጋር ተወያይተዋል ሐሙስ ማታ ጠር 9216 ዓ ም በተደረገ ቅጠናው ጠቅላላ ላይ በመገኘት ሥራውን የጀመረው ግብረ ኃይሉ በመጋቢ በሰላሙ በአካሉ አማካኝነት በቦረዳ ብረት ጽፈት ቤት ዘፍኔ ከተማ በተካሄደው ጉባኤ ላይ የኩሪፍቱን የማልማት ጉዳይን በተመለከተ የዋናውን ጽፈት ቤት መልእክት ለጉባኤው በጽሁፍና በቃል በሚገባ አስረድተዋል ከዚህም በመነሳት ጉባኤው አንዳንድ ግልጽ እንዲሆኑ የሚፈልጋቸውን ያፈጻጸም ጥያቄዎችን ያነሳ ሲሆን ተወካዩ ከቀጠናው ተወካዮች ጋር በመሆን ለጉባኤው በቂ ምላሽ በመስጠት ወደ ቀጣዩ ስራላን እንዳች ሀሳብ ክፍፍል ተገብተዋል የቀጠናው መሪዎች ቀድሞ በሶስት ህብረቶች ይህንኑ ግንዛቤ ማስጨበጥ ስራ እየሰሩ ቆይተው ነበር ና መልካም ነገሮችን ማየት ተችለዋል በእነዚህም መነሻነት ሁሉም ህብረቶች አጥቢያ ቤተክርስቲያናቸውን የሚያማክሩበትና የሚያወዩበት ቀነቀጠሮ በቦታው ተይዘዋል በዚሁ መሰረት በማግስቱ አርብ ጥር 10 2016 ዓ ም የጽፈት ቤቱ ተወካይ መራብ ህብረት መሪዎችን ያገኘ ሲሆን ከመራብ ህብረት መሪዎች ጋር የተሳካ የግንዛቤ ማስጨበጫ መራ ግብር መዘርጋት ስራ ተሰርተዋል እቅዱ ሙዳም ሰዎቹ አጥቢዎች እንዲወር ደብዳቤ ከመጽሐፍ ባሻገር እያንዳንዱ መሪ በመሰጠት እንዲንቀሳቀስ ከመግባባት ተደርሰዋል በመጨረሻም ጥር 112016 በህብረቱ ኮንፈረንስ ላይ ሀሳቡ ለሁሉም መሪዎችና ምመና እንዲደርስ መሪዎች ፈቅደው ለተገኙ መሪዎችና ምዕመናን ግንዛቤ ማስጨበት ተችሏል ከሁሉም የሚበልጠው ጉባኤው በቤተ ክርስቲያኒቱ ላይ ባጣለው በዚህ የንጥቂ አሰራር ላይ ለቃልዮት ቤተ ክርስቲያን ብቻ ሲሆን ለመለወንጌላን ቤተ ክርስቲያናት ወቅታዊ ሁኔታ ጠንካራ ጸሎት ወደ ጌታ አድርሰዋል በትናንትና 13 2016 ዓ ም ኮንታ ልዩ አጥቢያ ቤተ ክርስቲያን ህብረት ስር ከሚገኙ ከስምንቶ ታዳጊ ህብረቶች አንዷ በሆነችው አንቻኖ ከ13 አጥቢያዎች በተገኙ 52 መሪ አገልጋዮች ጸሎት ተደርገዋል መሪዎችና አባላት በግልና በቤተሰብ ደረጃ ያለባቸውን ኃላፊነት እንዲገነዘቡ የተደረገም ሲሆን ከራሳችንን ጀምር በሚል መሪ ሀሳብን በተሳታፊዎች 52ህ ብር ለመለገስ ቃል ተገብተዋል በመጨረሻም በቆጭትና በብርቱ ጸሎት ጉባኤው ለቀጣዩ ስራ ተሰማርተዋል በቁጫ ምዕራብ ሰሜን ቀጠና በነበረው ፕሮግራም ላይ በነበረው ቆይታም የተሰማራው ግብርሃይል መልካም ጅማሪ እንዳስተዋል ና እንዲሁም ከስሩ ላሉት አምስት አደረጃጀቶች ኮሚቴ አዋቅሮ በታቀደው መሰረት ስራ መጀመሩን አስታውቀዋል በደቡብ ቀጠና ግብረ ግብርሃይል ማስደነቂ ጊዜ እንዳሳለፈ እንዲሁም የስምሪት ቡድን መመልመሉን ና ከተሳታፊዎች ከ50 ብር በላይ ቃል መገባቱን አስታውቀዋል የወላይታ ቀጠና ቃሎት ቤተክርስቲያን ጠቅላላ ጉባኤ ለኩሪፍቱ ማዕከል ድጋፍ የጸሉት የግንዛቤና የምክክር ጉባኤ አካሄደ ጠቅላላ ጉባኤው በጥር 13216 ዓ ም የአንድ ቀን የጸሎት የግንዛቤና የምክክር ጉባኤ በቀጠናው ጽፈት ቤት ግቢ በኦቶና ስኬታማ በሆነ መንገድ ማካሄዱን ወደ ላይታ ከተላኩት ግብራይል አባላት መጋቢ ዮሴፍ በቀል አስታውቀዋል የጠቅላላ ጉባኤ አባላት በቀጠናው ካሉ 19 ንብረቶች ከ17 ከእያንዳንዳቸው ሶስት መሪዎች እንዲሁም የቀጠናው ስራ አስፈጻሚ በድንብር ወደ 60 የሚጠጉ መሪዎች በተጠሩት መሰረት የተገኙ ሲሆን የቀሩት ሁለት ንብረቶች በተለያዩ ምክንያቶች ያለመገኘታቸውን ከቀጠናው ሰብሳቢ ከአቶ አቤል ቴማሞ ለመረዳት ተችለዋል በዕለቱ የቀጠናው ዋና ጸሐፊ የሆኑት መጋቢ ብርሃም በመግቢያው ከነሚያ 2 17 18 እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በሳት እንደተቃጠሉት ያላችሁ አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆኑና የኢየሩሳሌምን ቅጠር እንስራ አልኳቸው እንነሳና እንስራሉ እጃችሁንም ለበጎ ያበረተው የሚለውን እና ከአንደኛ ሳሙኤል ምዕራፍ 11 ቁጥር 1-እስከ15 የኢያቢስ ገላድ መልክተኞች ኢያቢስ የእስራኤልን መሬት ቆርጦ በመውሰዱ እንዳይነካቸው በጠየቁትም ጊዜ ቀኝ አይናቸውን በመንቀል መታሰቢ አደርጋቸዋለው ማለቱን ጠቅሰው ኩሪፍቱን ማስነካት በቃል ህይወት ካሉን ማዕከላት ቀኝ አይናችን እንደማስነካት እንደሆነና እስራኤልና ይሁዳ ከዚህ መዳን ጥሪ በቀረበላቸው ጊዜ እንደ አንድ ሰው እንደቆሙ እንዳሸነፉ ሁሉ መለያዩ ላይ ቀጠና መሪዎች አገልጋዮች ምህመናን ሰራተኞችና ባል በአንድነት ተረባርበድ መሳለቂያ ከትውልድ ፊት የምናነሳበት ሊባክን የማይገባው ድል መሆኑን በመልእክታቸው አቅርበዋል በመቀጠልም በመሪዎቹ በማዕከሉ ስለተጋረጠው ሰው ሰራሽ አደጋ እንዲሁም ስለታሰበው የልማት እቅድ ላለ ጊዜ ጸሎት ተካሂደዋል ስለ ቃል ህይወት መንፈሳዊና የልማት አበርክቱት ስለ ኩሪፍቱ ወቅታዊ ሁኔታዎች ስለ ኩሪፍቱ ልማት አስፈላጊነትና ጠቀሜታ እንዲሁም ከማን ምን ይጠበቃል በተሰኙ ጉዳዮች ላይ ሰፊ ግንዛቤ መፍጠር ስራ መሰራቱንና ጠቃሚ ሀሳብና ስቴት ጥያቄዎችም ቀርበው አጥጋቢ ምላሽ መሰጠቱን መጋቢ ሴፍ ተናግረዋል የግብራይሎ እምነት አባቶች ተወካዩ የሆኑት መጋቢ ዮሐንስ ባሰና ኩሪፍቱን ከ1982 ዓ ኩሪፍቱን ከ 1982 ዓ ም ጀምሮ የሚያውቁትና ለአመታት ኖሮ ያገለገሉበት ቦታ መሆኑን ጠቅሰው በአንድ ወቅት ተስፋ ካልነበራቸው አጠ ልጆች ዛሬ በመላው ዓለም የሚገኙ ታላላቅ ሞራን የወጡበት መሆኑን ገልጸዋል በመንፈሳዊ እንቅስቃሴውም በአንድ ወቅት ወደ ሰበ የሚደርሱ አየር ያልና ፓይለቶቹን ያጠመቀ ብዙዎች የሚድኑበት የወንጌል ማሳ ነው ብለዋል መጋቢ ዮሐንስ ባሰና ታዲያ ይህ ጥቂት አባቶችና እናቶች ያስተላለፉት የቃለዮት የሆነ አደራ ጭፈራና እርኩሰት የሚፈጸምበት የንግድ ቦታ እንዲሆን ተረኛ ባላድራ መሪዎች ዝም ብለን ማየት እንደሌለብን አሳስበዋል መጋቢ ዮሐንስ ባሰና የአንድ ወደ ሙዛቸውንና ልጅ ልጆቻቸውና በማፀን ባለ አንድ የልጅ ልጅ ቁጥር አንዳንድ መቶ ብር ለመክፈል ቃል ገብተዋል የሶዶ ብረት ዋና ጸሐፊ መጋቤ ኤልያስ መናና ሌሎችም የወርደ ለመለገስ ቃል ገብተዋል በተመሳሳይም የሁለት ልጆች አያት የሆኑት አቶ ሌራ ሄላሞ እና የአራት ሌልጅ ልጆች አያት የሆኑት ኤልሳ ገበየው ተመሳሳይ ስጦታ ለማበረከት ቃል ገብተዋል ከመሪዎች መካከል ከቤት ዘመድ መቶ ብር መክፈል ለማይችሉ 20 ሰዎች ና በአጥቢያ ላይ የሚቸገሩ አባላት እንደሚያዋጡ የተናገሩት መጋቢያ አብርሃም ቦታ ሌሎችም አቅም ለሌላቸው ድጋፍ እንዲያደርጉ አሳስበዋል ግንዛቤ ከማስጨበጥ ስራው ጎን ለጎንም ከቀጠናው ስራ አስፈጻሚ ጀምሮ መሪዎቹ ከ1 ብር ጀምሮ እስከ ወር ደሞዛቸውን በመልቀቅ የበኩላቸው መስዋትነት እንደሚከፍሉ አረጋግጠዋል በቀጣዮቹም ቀናት ማለትም ከጥር 15 ጀምሮ በ19 ኙም ንብረቶች ተመሳሳይ ስራ ሲሰራ ቆይቶ በጥር 26216 ዓ ም በሁሉም አጥቢያዎች ድጋፉ እንደሚሰበሰብ ና የአጥቢያዎች የምጽሐፍ ቅዱስ ትምህርት ቤቶች የሙሉ ጊዜ አገልጋዮችና መሪዎች እንዲሁም የዘርፉ ድጋፍ ከጥር 26 ቀደም ብሎ እንደሚጠናቀቅ ተገልጿዋል የቤተ ክርስቲያኒቱ አባል ነጋዴዎች ና ተጋባዥ እንግዶች ገቢ ማሰባሰብ መራ ግብር በቅርቡ የሚገለጽ መሆኑን የቀጠናው መንፈሳዊ ዘርፍ ኃላፊ ወንጌላዊ ያስን የኛ አሳውቀዋል በመጨረሻም የቀጠናው ግብራኤል አባላት ስም ዝርዝር ይፋር ከተደረገ በኋላ በህብረት የየህብረቱ ግብራኤል አባላትን በማቋቋም በማጠቃለያ ጸሎት ጉባኤው ተጠናቋል በምዕራብ ቀጠና ከየብረቱ የመጡ ተወካይ መሪዎች ከጋምቤላ በስተቀር ሁሉም በሚባል ደረጃ ተገኝተው እጅግ በጣም ጥሩ ጊዜ እንዳሳለፉ የገለጹ ሲሆን በዚህ ጊዜ በተዋቀረው ግብረ መሪነት ማለትም በወንድም ደስታ ሂርጋጦ በመጋቢ አለሙ አርጋጎ በልጅ አለምና በእስክንድር አለማዩ አማካኝነት የዕለቱ መራ ግብር በተሳካ ሁኔታ ተከናውነዋል የተገኙ አገልጋዮች ከሚጠበቅባቸው ባለፈ የገንዘፍ ድጋፍ አድርገው ለዚሁ በተከፈቱ አካውንት ውስጥ ግብረ ኃይሉ ገቢ እንዲሆን አድርገዋል በዛሬውም እለት ደግሞ ወደ አንድ አጥቢያ ቤተክርስቲያናት ህብረት ጠቅላላ ጉባኤ እንዲሰበሰብ ጥሪ መደረጉን ተከትሎ ወደዚህ በመሄድ አገልግሎቱ ምሽት ላይ ለማድረግ ማቀዳቸውን የግብረ ኃይሉ አባላት አሳውቀዋል የቀጠናው መሪዎች ቅድመ ዝግጅት በማድረጋቸውና ግንዛቤ በመፍጠራቸው እዛ ያገኙት ነገር ካሰቡት በላይ ሆኖ እንዳገኙትም የግብረ ኃይሉ አባላት አስታውቀዋል የኮንታ ልዩ አጥቢያ ቤተ ክርስቲያን ብረት የኩሪስቱ ልማት ገቢ አሰባሳቢ ግብረ ኃይል ዛሬ ጥር 14 ቀን 2016 ዓ ም በዳሊባ በኮሻናዎች ከ ታዳጊ ብረቶች የስራ እንቅስቃሴ ለማድረግ አቅዶ የነበረ ሲሆን ትላንት እስከ መሻሽ ድረስ የምክክርና የጸሎት ጊዜ እንደተደረገ አስተባባሪዎቹ አብርሃም ገሰሰ ብራኑ አይመታና ተክሉ ጋሻው አስታውቀዋል ከመሪጆቹ ጋር ከእናንተ ጋር የቆየሁትን የማኔል ሊብሶኒኝ ከቀሪ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።